እንኳን ወደ ቲኬቲ አይስቴል ፐር ቪዲዮ ቱቶሪያል በሰላም መጣችሁ። ዛሬ መልቲፕል አክሰስ ፕሮቶኮል ውስጥ የሆኑትን ሁለት ነገሮችን ይዤላችሁ ቀርቤያለሁ። ኬር ሴንስ መልቲፕል አክሰስ ዊዝ ኮሊዥን ዲቴክሽን እና ኬር ሴንስ መልቲፕል አክሰስ ዊዝ ኮሊዥን አቮይዳንስ ራንደም አክሰሲንግ ፕሮቶኮል የሆኑትን ሁለቱ ነገሮችን አጭር ቪዲዮ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ኬር ሴንስ መልቲፕል አክሰስ እሱን አብረን እና ከዛ ወደሚቀጥለው እንገባለን ማለት ነው። ኬር ሴንስ መልቲፕል አክሰስ የሚባለው ይሄ ምንድነው? ኢምፕሩቭመንት ኦፍ አለዋ ኔትወርክ which means it is sensing the carrier before accessing the media. ሚዲያውን አክሰስ ከማድረጉ በፊት መጀመሪያ ምኑን ቼክ የሚያደርገው ሚዲያውን ሴንስ ያደርጋል ማለት ነው። whether it is free or whether it is busy. When we say busy means when the transmission media is taken place. When we say transmission media is idle or free, transmission media is not taken place by other devices. So sensing the carrier and accessing the medium only if the carrier is idle and decreases the probability of collision. When carrier is idle ከሆነ የኮሊዥን ፕሮባቢሊቲው ምንድነው? ሌስ ነው፣ እየቀነሰ ነው የሚሄደው ማለት ነው። ምክንያቱም ፍሪ ስለሆነ ኮሊዥን አይፈጠርም ማለት ነው። ግን ለሂደን ኔትወርኮች ለሂደን ተርሚናሎች cannot detect. So if the hidden terminal transmits at the same time ምን ይፈጠራል ማለት ነው? አንድ ሌላኛውም at the same time transmit የሚያደርግ ከሆነ ኮሊዥን ይፈጠራል ሂደን ኔትወርክ ላይ ወይ ደግሞ ሂደን ተርሚናል ላይ ማለት ነው። ምክንያቱም ሶስት ተርሚናል ኖረን ሁለት መሀል ያለው አንደኛው ሪሲቨር አለ፣ ሁለቱ ደግሞ ሴንደር ቢኖሩ ሁለቱም at the same time ለሪሲቨሩ ትራንስሚት ቢያደርጉበት ወይ ደግሞ ሴንድ ቢያደርጉበት ዳታ ምን ይፈጠራል ማለት ትራንስሚት በሪሲቨር ሳይዱ ላይ ኮሊዥን ይፈጠርበታል ማለት ነው። This basic schema is still used in most wireless LAN. ብዙ ጊዜ ዋይርለስ LAN ላይ ይሄን ኮንሰፕት እንጠቀማት ነው። በዚህ ላይ አንድ ፕሪንሲፕል አለ። ምንድነው? ሴንስ ቢፎር ትራንስሚት። ይሄ ማለት ሊስን ቢፎር ቶክን እንደሚባለው ማለት ነው። ሶ በዚህ ውስጥ ሶስት ቨርሽኖች አሉ፣ ወደ አራት ቨርሽኖች አሉ ሶሪ። ከዛ ውስጥ እኛ ሶስቱን እና ሌላኛው እናንተ ሪፈር ማለት ትችላላችሁ። የመጀመሪያው one persistent CSMA የሚባል አለ። እዚህ ጋር station sense the channel and listen if it is busy and transmit immediately. When the channel become idle, channel idle free ሲሆን ምን ያደርጋል ማለት ነው? ትራንስሚት ማድረግ ይጀምራል ማለት ነው። It's called one persistent CSMA because the host transmits with probability of whenever it finds the channel is idle ማለት ነው። አንድ probability ነው ያለው። ቼክ ያደርግ በፕሮባቢሊቲ 1 ቼክ ያደርጋ transmit ማድረግ ይጀምራል። This is what one persistent. The second one is non-persistent CSMA. ይሄ randomly ነው ሴንስ የሚያደርገው። ወይም ሰዓት ላይ ቼክ ያደርጋል። ያ ቻናል ፍሪ ሚዲየም ፍሪ ከሆነ ቢዚ ከሆነ ዌይት ያደርጋል። randomly ከሆነ ደቂቃ በኋላ ደግሞ ሰከንድ በኋላ ምን ያደርጋል? ቼክ ያደርጋል። በዚህ መልክ ዳታውን ትራንስሚት ማድረግ ይጀምራል ማለት ነው። If the medium is busy, the station pauses random amount of time before the medium again repeating this pattern. ቼክ ያደርጋል ማለት ነው። The third one is P-persistent CSMA. This system mode also sends the medium but only transmits with the probability of P now. Checking transmit የሚያደርገው with the station referring to next slot with probability of 1 minus P. 1 minus probability. Accessing the slot is in addition. እዚህ ጋር አለ ሌላ ተጨማሪ slot አለ with time slot አለ ማለት ነው። So let us check this simulation. So the diagram በመጠቀም ሲሙሌሽኑን ነው። እዚህ ጋር አሁን የመጀመሪያው ሲታዩት one persistent አለ። እዚህ ጋር እንደምታዩት ከዚህ ያለው ሬንጅ የተሳት ቢዚ ነው ማለት ነው። ስለዚህ ኮንቲኒዩስሊ እዚህ ጋር በአንድ ሰከንድ ቼክ ያደርገን ነው የሚሄደው አንድ ታይም በታይም ማለት። ከዛ በኋላ ልክ ፍሪ ከሆነ ትራንስሚት ማድረግ ይጀምራል። ሴንስ ያደርግና ሴንስ ያደርጋል ከዛን ትራንስሚት ከዛ ሁለተኛ ጋር ስንመጣ ሁለተኛው የሆነ ታይም እዚህ ጋር እስከዚህ ድረስ ቢዚ ነው። ከዛን ታይም አለ፣ ግን ታይሙ ሊሚትድ አይደለም። ከዚህ ያለ ታይም እና ከዚህች ቦታ እስከዚህ ያለ ታይም ቫሪዬሽን አለው ማለት ነው። ይሄም እንደዛኛው ሴንስ ያደርጋል ከዛ ትራንስሚት ከዛን ትራንስሚት ያደርጋል ነው የሚሄደው። The third one is this P-persistent ነው የሚባለው። እዚህ ጋር የሚባለው እናያለን። ከዚህ ድረስ ምንድነው? it is already busy ነው። ከዛን additional ምን አለ? we have time slot. The probability outcome does not allow transmission probability of ምኑን አይፈቅድለትም፣ ትራንስሚሽን አይፈቅድለትም። ምክንያቱም ሜይ ፍሪ ሊሆን ይችላል ኦኩፓይድ ሊሆን ይችላል ማለት ነው። ቢዚ ኦር አይድል ሊሆን ይችላል። ስለዚህ በዚህ ኢንተርቫል ቼክ እያደረገ ይሄኛውም ዳታውን
ትራንስሚት ማድረግ ይጀምራል ማለት ነው። if the distance increases efficiency of CSMA decreases ዲስታንስ በጨመረ መጠን ምን ያደርጋል ኤፊሺየንሲው እየቀነሰ ነው የሚሄደው። CSMA is not suitable for long distance በጣም ረጅም ዲስታንስ ለሚሄዱ ኔትወርኮች አንጠቀመውም። ይሄኛው ብዙ ጊዜ የሚሰራው ምን ላይ ነው አጭር ዲስታንስ ላሉ ኔትወርኮች ላይ ይሄንን ኮንሰፕት እንጠቀማለን አልጎሪዝም እንጠቀማለን ማለት ነው። ሊንጌጁ ከበዛ የፓኬቱ በዛ በእንትኑ በሚዲየም ውስጥ የሚላከው ፓኬት ሳይዙ ቢገር ከሆነ እየጨመረ የሚሄድ ከሆነ ኤፊሺየንሲ ይጨምራል። ምክንያቱም በዛ ውስጥ በሚሄድበት ጊዜ ታይም ስለሚወስድ ኮሊዥን አይፈጠርም ሞር ስራው ይሰራል ማለት ነው። ምክንያቱም ቴክስ ታይም ቱ ትራንስፈር ዳታ from one station to another station. So maximum size for transferring the packet is up to 1500 bytes ከዛ በላይ መሸከም አይችልም ማለት ነው በዚህ ቻናል ላይ። Here sensing the carrier is combined with back-off schema in case of busy medium. back-off የሚባለው ስኪማ ምንድነው? ትራንስሚት በሚያደርግበት ጊዜ በመካከላቸው ላይ ኮሊዥን ሲፈጠር ወደ ኋላ ይመለስና ከአፍተር የሆነ ሰዓት በኋላ ምን ያደርጋል ደግሞ አሁንም ወደ ትራንስሚሽን ይገባል ማለት ነው። ይሄ ኮንቲኒዩስ ነው ቼክ የሚያደርገው እስከመቼ ድረስ ነው ቼክ የሚያደርገው አፕ ቱ ኮምፕሊት እስከሚያደርግ ድረስ ፓኬቱ ትራንስፈር ወደ ሰንደሩ ወደ ሪሲቨር እስኪደርስ ድረስ ይሄ ባክ ኦፍ ስኪማ ኮንሰፕት አፕላይ ያደርግ ነው የሚሄደው ማለት ነው። እዚህ ጋር ዲያግራም ስናየው 1% CSMA ጋር ስንመጣ when the channel is medium is idle ከሆነ ፓኬት አለ ፓኬቱ ቼክ ያደርጋል ቢዚ ነው ኦር ቢዚ አይደለም ብለው ቢዚ ከሆነ ዌት ቲል ኔክስት ስሎት ወደሚቀጥለው ስሎት ድረስ ዌት ያደርጋል ማለት ነው። ካልሆነ ግን ያደርጋል ዳታውን ትራንስሚት ያደርጋል። ከዛ በኋላ ትራንስሚት ሲያደርግ መሀል ላይ ኮሊዥን ሊፈጠር ይችላል። ኮሊዥኑ ኖ ከሆነ አይድል ያደርጋል ፍሪ ይሆናል ማለት ነው። ከሆነ ግን ራንደምሊ ዲሌይ ያደርጋል ማለት ነው። በዚህ መልክ ቼክ እያደረገ ዳታውን አንድ ሚኒት ቼክ እያደረገ ሰከንድ ዳታውን ትራንስፈር ያደርጋል። ፒ% የሚባለው ደግሞ ነገር ስንመጣ አይድል ከሆነ ፓኬት አለ ፓኬቱ አሁንም ቢዚ እና ቢዚ ለመሆኑን ቼክ ያደርጋል። ዘን ይሄ በዚህ ኮምፓሬሽን ከሰራ በኋላ ዳታውን በዚህ መልክ ቢዚ ኮሊዥን ትራንስሚት ሲያደርግ ኮሊዥን ሊፈጠር ይችላል። ዌት የሚያደርግ ከሆነ ኦልሬዲ ዌት ቲል ኔክስት ስሎት ዴን አጌን ቢዚ ነው ወይስ ቢዚ አይደለም ብሎ ቼክ ያደርጋል። ትራንስሚት በሚያደርግበት ጊዜ ደግሞ ኮሊዥን አለ ወይስ የለም ብሎ ቼክ ያደርጋል። ከሌለ አይደል ነው የሚያደርገው ካለ ግን አሁን ራንደም ዲሌይ ይፈጠራል ማለት ነው። this is እንዴት carrier sense multiple access ፐርፎርም እንደሚያደርግ ነው። የሚቀጥለውን የምናየው እዚህ ጋር የcarrier sense multiple access with collision detection የሚሆነው እናያለን። if two stations sense the channel to be idle or free ከሆነ it's begin transmitting simultaneously they will both detect collision almost immediately ወዲያው እንደጀመሩ ምን ይፈጠራል ማለት ነው። ሁለቱም ጋር ምን ይፈጠራል ኮሊዥን ይፈጠራል። መጀመሪያ ፍሪ ነው ወንድም ይገባሉ ከገቡ በኋላ ምን ይፈጠራል at the same time ትራንስሚት በሚያደርጉበት ምን ይፈጠራል ማለት ነው ወዲያው ኮሊዥን ይፈጠራል። አዛዛን ፊኒሺንግ ከመጨረሱ ትራንስሚት ከማድረጉ ከመጨረሱ ይልቅ ምንድነው የሚያደርገው ፍሬሙን ፐርማነንትሊ ስቶፕ ያደርጋል ማለት ነው። ስራውን ያቆምና ከዛ ኮሊዥኑን ዲቴክት ያደርጋል ማለት ነው። ኮሊዥኑን ዲቴክት ያደርጋል። ይሄ ወዲያው ኮሊዥኑን ትራንስሚት በሚያደርግበት ጊዜ ኮሊዥን ሲፈጠርበት ወዲያው ተርሚኔት ማድረጉ ምን አድቫንቴጅ አለው? አንደኛ ታይሙን ሴቭ ያደርጋል፣ ሁለተኛ ደግሞ ባንድዊድዙን ሴቭ ያደርጋል ማለት ነው። እንደዚህ this protocol can be known as collision carrier sense multiple access with collision detection ይባላል ማለት ነው። ዋይድሊ ያው ቅድም እንዳልኳችሁ ላን ላይ ነው የምንጠቀመው ላን ኔትወርክ ላይ in MAC sublayer access method used by Ethernet is also carrier sense multiple access with collision detection at the point marked T node እዚህ ጋር እንደምታዩት from the diagram ላይ እንደምታዩት at the point T node a station has finished terminating its frame እዚህ ጋር ስደርስ ይቆማል ማለት ጨርሳል። ትራንስሚት ማድረጉ እዚህ ጋር ፍሬሙን ቼክ ያደርጋል። ትራንስሚሽን ፕሬድ ነች ከዚህ እስከዚያቸው ትራንስሚሽን ፕሬድ ነች እዚህ ጋር ሲደርስ ይቆማል። ከዛ ኮሚኒኬሽን ፕሬድ ራንደምሊ ታይሞች አሉ ማለት ነው። ከዛ ሌላ ፍሬም ይመጣል አጌንም ኮንቴክስት ስሎት ነው እዚህ ጋር ይኖራል አጌን ፍሬም ያ ነው የሚሄደው ታይም በታይም ኢንተርቫል ውስጥ ማለት ነው። እዚህ ጋር ከዚህ እስከዚህ ያለ ምን ታይም ነው ያለው ማለት ነው። any other station having a frame to send may now attempt to do so like ማንኛውም ፍሬም ያለው transmit ማድረግ ይችላል ማለት ነው። if two or more station desire to transmit simultaneously at the same time እዚች ጋር at the same time ሁለት ወይ ከዛ በላይ እዚህ ጋር ትራንስሚት ማድረግ ቢፈልጉ
ምን ይፈጠራል? again collision ይፈጠራል። Collision can be detected by looking at power or pulse width of received signal and comparing it to the transmitted signal. After the station detects collision detect ካደረገ it aborts transmission, waits random period of time and then tries again, assume that no other station has started transmitting in meantime. check ያደርጋል ማለት ነው። Therefore, model for CSMA with collision detection will consist altering commutation and transmission periods with earlier period of occurring when all stations are quiet. ይሄ በዚህ መልክ ነው ቮይስ ኮሊዥን ዲቴክሽኑ የሚሰራ ማለት ነው። ሁለተኛው የትሬኒንግ የቱቶሪያል ፓርቱ ቮይስ ኮሊዥን አቮይዳንስ የሚለውን እናያለን ማለት ነው። ይሄኛው እንግዲህ ለየት የሚያደርጉ ብዙ ነገሮች አሉት አብረን እናያለን። የመጀመሪያው እንግዲህ መጀመሪያ ቼክ ያደረገም ይጀምራል፣ ትራንስሚት ማድረግ ይጀምራል። መሀል ላይ የሆነ ነገር ሲፈጠርበት ኮሊዥን ሲፈጠርበት ስቶፕ ያደርግና አንድ አማውንት ኦፍ ታይም በኋላ ትራንስሚት ማድረግ ይጀምራል። but in case of this protocol with collision avoidance የሚባለው is a network multiple access media in which carrier sensing is used, but nodes attempt to avoid collision by beginning of transmission. በመጀመሪያው ነው at the beginning of transmission only after channel sensor to be idle. ቻናሉ አይድል መሆኑን ቼክ ካደረገ ሴንስ ካደረገ በኋላ ነው ምንም ስራውን ወይ ትራንስሚሽኑን የሚጀምረው እንጂ እንደቀደሙ ትራንስሚሽን ከጀመረ በኋላ መሀል ላይ የሚፈጠር ኮሊዥን የለም ማለት ነው። It's particularly important for wireless networks where the collision detection of alternative carrier sense multiple with collision detection is not possible. በእንደዚህ ይሄኛው ቴክኖሎጂ በማንጠቀምበት ኦፕሽን ላይ ይሄን ቴክኖሎጂ እንጠቀማለን ማለት ነው። ወይም ደግሞ ይሄንን ፕሮቶኮል እንጠቀማለን። It's not possible due to wireless transmitter or distancing their receivers during packet transmission. Carrier sense multiple access with collision avoidance is also unreliable due to hidden node problem and exposed terminal problem. በሂደን እና በኤክስፖዝድ ተርሚናል ፕሮብሌምስ ጊዜ ይሄ ፊዚብል አይሆንም መስሎ በዚህ ጊዜ ምን አለ ማለት ነው። ዴርስ አንድ ቴክኖሎጂ አለ ምንድነው RTS እና CTS or request to set እና create to set የሚባል ኮንሰፕት ደግሞ እዚህ ጋር እንጠቀማለን። ምክንያቱም ያኛው ፊዚብል በማይሆንበት ጊዜ ይሄንን ኮንሰፕት እንጠቀማለን። This protocol also protocol that operates in data link layer 2 of OSI model. OSI layer 2 ላይ እንጠቀማለን ማለት ነው። This is also one of the access schema used in wireless LAN following standard IEEE 802.1 ላይኖች ላይ እንጠቀመው ማለት ነው። So thank you for watching. Next time we will meet on demand access assigned multiple access. Bye bye.